perfect okay good now the next one is ምንድነው installation ነው የጠየቃችሁኝ ሰዎች አላችሁ እዚህ ጋር አንድ ጊዜ ኢንስቶል ካደረጋችሁ በኋላ ደግማችሁ ኢንስቶል ማድረግ አይተበቅባችሁ ግን ሌተስት የሆነውን ኢንስቶል አድርጋችሁ መጠቀም ይኖርባችኋል ማለት ነው እንዴት ነው ኢንስቶል የምታደርጉት let me show you that okay now you have to come to here chrome ላይ ትመጣላችሁ እዚህ ጋር መጣችሁ ምንድነው የምታደርጉት ሁለት ነገር ነው የምትጭኑት አንደርስታንድ ታደርጉልኝ ይፈልጋለሁ SQL server ስትጭኑ አንደኛ SQL server management studio እና SQL server management studio የሚባል አለ ይሄን ነገር በደንብ አንደርስታንድ ታደርጉልኝ ይፈልጋለሁ ምን ጊዜም ቢሆን SQL serverን በተመለከተ if you see SS ማለት SQL server ማለት ነው SSMS ማለት SQL server management studio ማለት ነው ኦኬ ይሄ ያስፈልጋችኋል ይሄ ማለት መስሪያ ቦታው ማለት ነው በደንብ ኤክስፕሌን አደርግላችኋለሁ ሌላው ደግሞ SQL server ያስፈልጋችኋል SQL server እና SQL server management studio ያስፈልጋችኋል ይሄ ማለት ምን ማለት ነው የሚለውን ኤክስፕሌን አደርግላችሁና ከዛ በኋላ ሄዳለሁ ለምሳሌ አሁን እንበልና አበበ የሚባል ሰው ቤት ውስጥ አንድ ስራ መስራት ፈለገ አርኪቴክቸራል ዲዛይን ማድረግ ፈለገ የመጀመሪያው የሚያስፈልገው ቤቱ ነው ከዛ በኋላ ቤት ውስጥ አንድ ክፍል ያስፈልገዋል ይችን ክፍል ምን ይላታል ስቱዲዮ ይላታል ማለት ነው አሁን እዚህ ሀገር የምንከራያት ትንሽ ስቱዲዮ እንደ መስሪያ ማለት እኮ ነች ግልጽ ነው ስቱዲዮ የምትባለው ያቺ ነች ስለዚህ ይሄ አበበ ምን ያስፈልገዋል መጀመሪያ ቤቱ ያስፈልገዋል በቤቱ ውስጥ ምን ያስፈልገዋል መስሪያ ቦታው ያስፈልገዋል ማለት ነው ዛት መስሪያ ቦታ ስቱዲዮ ይባላል therefore ይሄ ቤቱ በአጠቃላይ ምን ይባላል SQL server ይባላል ለመስራት የምንጠቀምበት ኢንቫይሮንመንት ማለት ነው ኦኬ ኢንጂኑ ማለት ነው ኦር ደግሞ እንበልና አንድ መኪና ላይ ብትመጡ መኪናው ለመሄድ ተነስቶ ለመሄድ መጀመሪያ ምን ያስፈልገዋል ኢንጂን ያስፈልገዋል ኢንጂን ከሌለ እኮ መጠቀም አትችሉም አይደል ስለዚህ ኢንጂኑን አስነስታችሁ ከአንድ ቦታ ወደ አንድ ቦታ ሙቭ ለማድረግ ግን ዊሉ ያስፈልጋችኋል ማለት ነው ጎማው ስለዚህ ጎማውን እንደ SQL server management studio ብላችሁ ሰሩ መስሪያው የምትሰሩበት መስሪያው ቱሉ SQL server management studio ይባላል ማለት ነው መስሪያው ቱሉ ማለት ምን ማለት ነው እዚህ ስቱዲዮ ውስጥ ምን ያስቀምጣል አንድ ቴብል ያስቀምጣል ከዛ እዚህ ጋር አንድ ጠረጴዛና ቴብል እንትን ይኖራል ጠረጴዛና ወንበር ይኖራል then አበበ እዚህ ሆኖ መስራት ይጀምራል ማለት ነው እቺ ቦታ ያስቀመጠባት ቦታ ውስጥ ያለችው ስቱዲዮ ትባላለች ስለዚህ SQL server management studio እና SQL server ነው የሚያስፈልገው ማለት ነው don't forget this okay you need SQL server and SQL server management studio so ምንድነው የምታደርጉት መጀመሪያ SQL server ትሉና SQL server በነገራችን ላይ ኤክስፕረስ ኤዲሽን አለው ኤክስፕረስ ማለት ምን ማለት ነው ማይክሮሶፍት በነፃ የሚሰጠው ማለት ነው ይሄው ኤክስፕረስ የሚላለን ኤክስፕረስ ትሉና ስትፈልጉት ወይ 2019 ትመጣላችሁ ኮሚኒቲ ወይም ኤክስፕረስ ነው የሚባለው ይሄው ሌተስቱን መረጥኩኝ SQL server ኤክስፕረስ ብዬ ነው የጻፍኩት ከዛስ ይሄ ማለት SQL serverውን ነው የሚጭነው ማለት ነው አሁን ኦኬ ይሄንን ክሊክ አደርጋለሁ ዜሮ ይነግረኛል ይሄው ዳውንሎድ ፍሪ ትራያል ይላል ኦን ፕሪሚስ ይላል ከፈለጋችሁ ደግሞ ወደ ታች ብትመጡ ይነግራችኋል ይሄው ዴቨሎፐር አሁን ይሄ በነፃ ነው ተመልከቱ ይነግራችኋል እዚህ ጋር SQL server 2019 developer is full feature free edition ይላችኋል ይታያችኋል then you can download this one that's the first step that you need to do download this then when you download it will download right there okay that's the first step the second step ምንድነው የምታደርጉት ይሄው ይሄ ነገር አመጣ ከዛ በኋላ እቺን ደብል ክሊክ ነው የምታደርጉት SQL server ዴቨሎፐር የሚለው ደብል ክሊክ ስታደርጉ do you want to install ይላችኋል ይሄን ነገር ያመጣል yes ትሉታላችሁ ተመልከቱ yes ትሉታላችሁ ከዛ በኋላ ይሄንን አድርጎ ረን ያደርግላችኋል ማለት ነው የምትፈልጉት ቤዚክ ነው ከስተም ነው ዳውንሎድ ሚዲያ ነው የምትፈልጉት ይላችኋል ቤዚክ የሚለውን ነው የምትመርጡት ኦኬ ቤዚክ የሚለውን ከመረጣችሁ በኋላ አክሴፕት አድርጋችሁ ኔክስት እያላችሁ ነው የምትቀጥሉት ማለት ነው ምክንያቱም እኔ ኦሬዲ ስላለኝ እንደገና መጫን ስለማልፈልግ ማለት ነው ኦኬ you have to accept this አክሴፕት አደረኩት ከዛ የት ጋር ነው የምትፈልጉት ይላችኋል የምትፈልጉት ቦታ ላይ ይጭንላችኋል ማለት ነው SQL server ከዛ ኢንስቶል ስትሉት አውቶማቲካሊ ኢንስቶል ያደርጋል ማን ነው ኢንስቶል የሚያደርግላችሁ SQL serverውን ማለት ነው do you guys understand now ይሄንን ዳቆመው ይሄን ጨረሱ the next step ምንድነው የማደርገው I have to install SQL server management studio እንጭናለሁ ማለት ነው here you go SQL server management studio ዳውንሎድ ለዋለሁ ይታያችኋል እዚህ ጋር ይሄው እንደዚህ አደርገዋለሁ ከዛ ይታያችኋል እዚህ ጋር አለች ዳውንሎድ SQL server management studio የምትል ይችን ክሊክ ታደርጋላችሁ ልክ እንደ ቅድሙ ምን ያደርግላችኋል ኢንስቶል ያደርግላችኋል ማለት ነው ይኸውላ ዳውንሎድ ያደርግላችኋል ማለት ነው guys understand ስለዚህ ምን ያደረገልኝ ነው ማለት ነው ይሄንንም ዳውንሎድ ያደረገልኝ ነው ላስቆመው ምክንያቱም ኦሬዲ ነው ስላለኝ ማለት ነው ከዛ ይችንም ደብል ክሊክ ስታደርጓት ኢንስቶል ማድረግ ይጀምራል ማለት ነው ይሄ ስቱዲዮ ነው መስሪያ ቦታችሁ ማለት ነው የቅድሙ ደግሞ ቤት ነው ብዬ ነገርኳችሁ ማለት ነው therefore you install both SQL server and SQL server management studio ጫናችሁ ማለት ነው አሁን it is the simplest thing to do ማለት ነው ሁለት ነገሮችን ነው የምትጭኑት SQL server 2019 express ብላችሁ ሰርች ታደርጋላችሁ ከዛ በኋላ እሱን ትጭናላችሁ ሁለተኛ ላይ ደግሞ ዳውንሎድ SMS ትሉታላችሁ ማለት ነው now
ይሄን ለመጫን ሃርድዌር ያስፈልጋል ኮምፒውተር። በነገራችን ላይ ደግማችሁ እንዳትጠይቁ ነው የምነግራችሁ እንጂ ኦልሬዲ ይሄን በተመለከተ የኔ ዩቲዩብ ቻናል ላይ ሄዳችሁ ብታዩ ኢንትሮዳክሽን ቱ ኮምፒውተር ላይ የሚያስፈልጉ ኮምፒውተሮች እንዴት ናቸው፣ ኮምፒውተር እንዴት ነው የምንመርጠው የሚለው ጽፌላችኋለሁ። ለሚ ሾው ዩ ዩቲዩብ ቻናል ላይ ልሂድና የትኛው ነው የሚያስፈልገው የሚለው በደንብ አንደርስታንድ ታደርጉት ማለት ነው። ኦኬ እዚህ ጋር ልምጣ። ዮቤ here you go, let me bring this, here you go። ይሄ ዮቤ የሚላለኝ ይሄንን እዚህ ጋር ስትመጡ የኔ ቻናል አለና እሱ ጋር ገብታችሁ በተለይ ነው እንደውም አሁን አድቫይዝ ማደርጋችሁ ፕሌሊስት የሚላል ታያችኋል። እዚህ ጋር ፕሌሊስት ላይ sorry let me stop this guy ፕሌሊስት ላይ መጣችሁ you can see all this። እነዚህ ብቻ አይደሉም በነገራችን ላይ ፕሌሊስቶቹ when you go you can see እዚህም ጋር ላይ ለብቻው እንደገና ክራሽ ኮርሶችም አሉ። ስለዚህ እዚህ ኢንትሮዳክሽን ቱ ኮምፒውተር የሚለው ላይ መጣችሁ ይሄን ክሊክ ብታደርጉት ምን አይነት ሶፍትዌር ኮምፒውተር ያስፈልጋቸዋል፣ እንዴት ነው የምትገዙት፣ ለመግዛት ኮምፒውተሩ ክራይቴሪያው ምንድነው የሚለው ኤክስፕሌን ለማድረግ ሞክሬያለሁ ማለት ነው። you need to go there and then understand it very well ማለት ነው። ለዚህ ለስኩዌል ሰርቨር ግን 4 GB ያለው ራም ካፓሲቲ ያለው ማለት ነው። ብዙ ኤክስፔንሲቭ ያልሆነ ላፕቶፕ ያስፈልጋቸዋል። እኔ አድቫይዝ ማደርጋችሁ ወገኖቼ ብትችሉ ኢንቨስት አድርጉ አሁን። አለበለዚያ ግን አሁን የቆጠባችሁት ገንዘብ ነገ መውለድና ሪዋርዲንግ ሊሆንላችሁ አይችልም። ሶ ኢንቨስት as much as possible ቴክኖሎጂ ላይ ማለት ነው። ባይ ላፕቶፕ ዩዝ ኢት as much as you can። ከዛ በኋላ ሪዋርዲንግን በኋላ ታዩታላችሁ ማለት ነው። therefore እነዚህን ትጭናላችሁ፣ ማሽን አላችሁ ማለት ነው። ሲስተሙን ጨረስን ማለት ነው። ስለዚህ እናንተ አላችሁ ተመልከቱ፣ ሃርድዌሩ አለ ማሽኑ ማለት ነው። እናንተ አላችሁ ሂማንዌር ማለት ነው። ሶፍትዌሩ ደግሞ ስኩዌል ሰርቨር እና ስኩዌል ሰርቨር ማኔጅመንት ስቱዲዮን ጫን ማለት ነው። ይሄ ነው እንዴት እንደሚጫን ያየንበት ማለት ነው። ስለዚህ we finished the installing SQL server. The next step ምንድነው የምናየው database design and development concept የሚለው ኤክስፕሌን አደርግላችኋለሁ። ብዙዎቻችን ሚስ የምናደርገው ኮንሰፕት ስለሆነ I need you guys to understand it very well. Then we'll go to creating a database. እነዚህን ነገሮች አይተን ሰዓት ከጨረስን እዛ ላይ እናቆማለን ማለት ነው። አሁን